ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ይህ አቤኔዘር ታፕ ቲዩብ ነው። ክቡራን አድማጭ ተመልካቾቼ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን የቲዩቡ ቤተሰብ ይሁኑ። ለዛሬ በዊንዶውስ 7 ላይ የሚሰሩ የተለያዩ ስራዎችን ይዤላችሁ ቀርብ ያለሁኝ፣ ዝግጅቶቹ ምን እንደሆኑ ከዚህ በመቀጠል እንከታተላለን። እንደምትመለከቱት አሁን እዚህ ላይ የምናከናውናቸው ነገሮች በሙሉ ዊንዶውስ 7 ላይ የሚያገለግሉ ናቸው። የመጀመሪያው ነጥባችን ኮምፒውተርን በፓስወርድ መቆለፍ ነው። ሁለተኛው በፓስወርድ የቆለፍነውን ደግሞ መልሶ መክፈት፣ ሶስተኛው የኮምፒውተር ፓስወርዳችንን መቀየር፣ አራተኛው ኮምፒውተራችን ላይ ተጨማሪ ሌሎች አካውንቶችን መክፈት፣ አምስተኛ የከፈትናቸውን አካውንቶች ደግሞ እንዴት ማጥፋት ወይም ማስወገድ እንደምንችል ይሆናል ማለት ነው። እነዚህን ዝርዝር ነጥቦች በዝርዝር ከማሳየቴ በፊት በመጀመሪያ እነዚህን ጉዳዮች ለምን ወይም በምን ምክንያት እንጠቀማለን የሚለውን አጠር አድርጌ ለማብራራት ሞክራለሁኝ። ወደዛው ለገባ ስለሆነ ተከታተሉኝ። እሺ፣ እንግዲህ የመጀመሪያው ነጥባችን ኮምፒውተርን በፓስወርድ መቆለፍ የሚል ነው። እሱ እንዴት እንደሆነ እናያለን። መጀመሪያ የምናደርገው ምንድነው፣ በዴስክቶፓችን ላይ በግራ በተን በኩል ያለችው ጋር ስታርት በተን ላይ ክሊክ እናደርጋለን። ከዛ ኮንትሮል ፓነል የሚለው ላይ ሄደን ክሊክ በማድረግ ይሄንን ፔጅ ሲከፍትልን ቀጥታ ዩዘር አካውንትስ ኤንድ ፋሚሊ ሴፍቲ የሚለው ጋር እንሄዳለን። በሱ ስር አድ ኦር ሪሙቭ ዩዘር አካውንትስ የሚለውን ክሊክ እናደርጋለን ማለት ነው። እሱን ክሊክ ስናደርግ እንደምታዩት ሁለት አካውንት አምጥቶልኛል። ይሄ አንደኛው ገስት ነው። ገስት እንግዲህ ማንኛውም ሰው ገብቶ የሚጠቀምበት ክፍት የሆነ ፓስወርድ የሌለው ዝም ብሎ የምንጠቀምበት ሲሆን፣ የመጀመሪያው ደግሞ አድሚኒስትሬተር ነው። ይሄ እንግዲህ ዋናው በፓስወርድ የምንቆልፈው ይሄንን ነው። እዚህ ጋር ክሊክ በማድረግ እሱን እንከፍታለን ማለት ነው። በፓስወርድ ለመቆለፍ አሁን እንደምታዩት እሱ ላይ ክሊክ ላደርግ ነው። አሁን ክሊክ ስናደርግ ምን እንደሚያመጣ ተመልከቱ። አዎ ሜክ ቼንጅስ ቱ ቱስ አካውንት የሚል ይመጣል። በዚህ ሰዓት ላይ ክሬት ኤ ፓስወርድ የሚል አለ። እሱ ላይ ክሊክ እናደርጋለን። አሁን ክሬት ኤ ፓስወርድ የሚለው መረጥኩኝ። እሱ ላይ ክሊክ አደረግኩኝ። ከዛ በኋላ ኒው ፓስወርድ የሚለው ላይ ባሯን ክሊክ እናደርግና አሁን 1 2 3 4 ብዬ አስገባለሁኝ። ይሄ ለምሳሌ ስለሆነ ነው። እናንተ የፈለጋችሁትን አይነት ፓስወርድ ማስገባት ትችላላችሁ። ከዛ ኮንፊርም ኒው ፓስወርድ የሚለው ላይ ደግሞ አሁን 1 2 3 4 ደግሜ ይጽፋለሁኝ። ታይፕ ኤ ፓስወርድ ሂንት የሚላለ። ይህ እንግዲህ ሂንት ስንፈልግ የምናስገባበት ነው። ከዛ ሂንት ካልፈለግን መዝለል እንችላለን ማለት ነው። ይህን ከጨረስን በኋላ ቀጥታ የምንሄደው ምንድን ነው፣ ታች እንደምታዩት ክሬት ፓስወርድ የሚላለ፣ እሱ ላይ ክሊክ እናደርጋለን። አሁን እንደምታዩት ቅድም ክፍት ነበረ። ይሄው ፓስወርድ ፕሮቴክትድ ብሎ ፓስወርድ አስገባልኝ ማለት ነው። አሁን በማንኛውም ሰዓት ኮምፒውተሩን አጥፍቼ ባበራ ፓስወርድ ይጠይቀኛል ማለት ነው። ስለዚህ ኮምፒውተራችን በዚህ መልኩ በፓስወርድ መቆለፍ እንችላለን ማለት ነው። አሁን ቀጥሎ ደግሞ ወደ ሁለተኛው ነጥብ እንሄዳለን። ሁለተኛው ነጥባችን ደግሞ የሚሆነው የኮምፒውተር ፓስወርድን መቀየር ነው። የኮምፒውተር ፓስወርድን ለመቀየር የምንከተለው ስቴፕ የቅድሙ ነው። ስታርት በተለይ እንነካለን፣ ኮንትሮል ፓርን ጋር እንጫናለን። ከዛ በኋላ ዩዘር አካውንትስ ኤንድ ፋሚሊ ሴፍቲ የሚለው ጋር እንሄዳለን። ከዛ አድ ኦር ሪሙቭ ዩዘር አካውንትስ የሚለውን ክሊክ በማድረግ ቅድም ያገኘነውን ፔጅ እንዲከፍት እናደርጋለን። ከዛ በኋላ ምንድን ነው የምናደርገው? ፓስወርድ ለመቀየር ነው አሁን የፈለግነው። ፓስወርድ ያስገባንበት አድሚኒስትሬተሩ ላይ ክሊክ እናደርጋለን። ከዛ ቼንጅ ዘ ፓስወርድ የሚለው ጋር ክሊክ በማድረግ እዚህ ጋር ኦፕሽኑ ሲያመጣልን የመጀመሪያ ያስገባ ነው ከረንት ፓስወርዳችን እናስገባለን። ቅድም 1 2 3 4 ነበር ያስገባ ነው፣ እሱ እናስገባለን።
ከዛ አዲሱን ፓስወርድ እናስገባለን። ለምሳሌ እዚህ ጋር 1 2 3 4 5 ብለን መሙላት እንችላለን። ሞላሁኝ። ከዛ ኮንፊርም ፓስወርድ የሚለውም ላይ 1 2 3 4 5 ብዬ በድጋሚ እሞላለሁ ማለት ነው። ከዛ ቀጥታ ቼንጅ ፓስወርድ የሚለው ጋር ሄጄ ክሊክ አደርጋለሁ። ቼንጅ ፓስወርድ እሱ ላይ ክሊክ ሳደርግ አሁን በቃ ፓስወርዱን ቀይሮልኛል ማለት ነው። ስለዚህ ፓስወርድ እንዴት እንደምንቀይር በዚህ መልኩ መስራት እንችላለን ማለት ነው። አሁን ቀጥሎ ወደ ሶስተኛው ነጥብ ስንሄድ፣ ሶስተኛው በፓስወርድ ይቆለፋን መልሰን መክፈት ነው የሚለው። እንግዲህ ስቴፖቹ ቅድም እንዳልኳችሁ ተመሳሳይ ናቸው። ይህንንም ስናደርግ ስታርት በተን ላይ እነካለን፣ ኮንትሮል ፓኑን። ከዛ በ የዩዘር አካውንት ሴንድ ፋሚሊ ሴፍቲ ሊሚኑ ላይ እዛ ጋር ሄጄ ከዛ አድ ኦር ሪሙቭ ዩዘር አካውንት ነው። ከዛ አሁን ምንድን ነው ማድረግ ያለብኝ ማለት ነው። ፓስወርድ ምን ለማድረግ ነው የፈለግ ነው? ለማጥፋት። ስለዚህ አካውንቱ ላይ ከከፈትም በኋላ ምንድን ነው የምናደርገው? ሪሙቭ ዘ ፓስወርድ የሚለውን ነው የምንመርጥ ማለት ነው። ሪሙቭ ዘ ፓስወርድ የሚለው ላይ ክሊክ አደርጋለሁ። ከዛ በኋላ ከረንት ፓስወርድ ይለኛል። ቅድም ከረንት ፓስወርድ ያስገባሁት 1 2 3 4 5 ነው። 1 2 3 4 5 ብዬ አስገባና ከዛ በኋላ ሪሙቭ ፓስወርድ እለዋለሁ ማለት ነው። ሪሙቭ ፓስወርድ ስል ፓስወርዱን ያስወግድልኛል። ይሄው እንደምታዩት አሁን አድሚኒስትሬተር ብሎ ያስቀመጠው ፓስወርድ ፕሮቴክትድ የሚለውን አጠፋው ማለት ነው። ስለዚህ በዚህ መልኩ ማስወገድ እንችላለን ወይም ደግሞ መክፈት እንችላለን ማለት ነው። እንግዲህ የአራተኛው ነጥባችን ደግሞ ኮምፒውተራችን ላይ ተጨማሪ አካውንቶችን መክፈት ነው። እንግዲህ ተጨማሪ አካውንቶችን የምንከፍትበት ምክንያቶች ቅድም ዘርዝረናል። ስቴፑ ግን ያው ነው። ስታርት በተን ላይ እነካለን፣ ከዛ ኮንትሮል ፓነል፣ ከዛ በኋላ ቅድም የገባንበት አድ ኦር ሪሙቭ የሚለው ጋር እንገባና አሁን እንደምታዩት እንደዚህ አይነት ኦፕሽን ሲያመጣልን ከታች በኩል የምታዩት ክሬት ኤኒው አካውንት የምትላለች እሷ ጋር ክሊክ እናደርጋለን። ከዛ እዚህ ጋር የአካውንታችን ስም እንጽፋለን። ለምሳሌ ያህል እዚህ ጋር አሁን የሚከፍተው ልጅ ስሙ ብሩኬ ነው እንበል፣ ወይም ብሩክ ከሆነ ብሩኬ ብሎ ይጽፋል ማለት ነው። ከዛ በኋላ ቀጥታ መጥቶ ክሬት አካውንት የምትለው ጋር ክሊክ እናደርጋለን። በዚህ ሰዓት አሁን እንደምትመለከቱት ይኸው ብሩኬ የሚል ዩዘር አካውንት ከፍቶልኛል ማለት ነው። ሌላም ተጨማሪ አካውንት መክፈት ፈልግ፣ አሁንም ክሬት አካውንት የሚለው ላይ ክሊክ አደርጋለሁ። ከዛ ለምሳሌ ልጁ አቤል ቢሆን ስሙ ብለን እናስብና አቤሎ ብለን እንጽፋለን ማለት ነው። እዚህ ላይ ስማችንን ከጻፍን በኋላ እኛ የምንፈልገውን አይነት ስያሜ መስጠት እንችላለን። ከስማችንም ውጭ የሆነ ሌሎች ስያሜዎችን መስጠት እንችላለን። ይሄ እንደ ምሳሌ ስለሆነ ያነሳሁት። አሁን እዚህ ጋር አቤሎ እንላለን። ከዛ ክሬት አካውንት ስንለው እዚህ ጋር ይሄው እንደምታዩት አሁን አቤሎ የሚል ሌላ አካውንት ከፈተልን ማለት ነው። ስለዚህ እነዚህ የተከፈቱ አካውንቶች ላይ ሁሉም ሰዎች በየራሳቸው አካውንት እየገቡ የየራሳቸውን አካውንት በፓስወርድ ዘግተው ኮምፒውተሩን መጠቀም ይችላሉ ማለት ነው። ስለዚህ የአካውንት አካፈት ተጨማሪ አካውንት አካውንቶች ደግሞ ይሄንን ይመስላል። አሁን ቀጥሎ ደግሞ የምናየው ምንድን ነው? የከፈትናቸውን አካውንቶች ደግሞ እንዴት አድርገን እንደምናጠፋቸው እናያለን ማለት ነው። ስለዚህ አምስተኛው ነጥባችን እሱ ነው የሚሆነው። አምስተኛው ነጥባችን የከፈትናቸውን አካውንቶች ማስወገድ ነው የሚለው። እንግዲህ አገባቡ ተመሳሳይ ነው። ሁሉም ከስታርት በተን ጀምረን ወደ ኮንትሮል ፓለን እንጓዛለን። ከዛ ዩዘር አካውንት ሴንድ ፋሚሊ ሴፍቲ ወደሚለው፣ ከዛ አድ ኦር ሪሙቭ ዩዘር አካውንት የሚለውን ከፍተን እነዚህን ያሉትን አካውንቶች ሲያመጣልን፣ ከዛ ማጥፋት የምንፈልገው አካውንት ላይ ክሊክ እናደርጋለን። አሁን እንደምታዩት ብሩኬን ላጠፋ ፈልግ ያለው ብሩኬ በቅርቡ ወደ አሜሪካ ስለሄደ ኮምፒውተሩን አይጠቀምበትም። ስለዚህ እሱን አካውንት እናጥፋው። ክሊክ አደረግን። አሁን ብሩኬን ለማጥፋት ምንድን ነው የምናደርገው? ዲሊት ዘ አካውንት የሚለው እንመርጣለን ማለት ነው። እዚህ ጋር እንደምታዩት ዲሊት ፋይልስ ኪፕ ፋይልስ ይላል። እዚህ ጋር ኪፕ ፋይልስ ማለት አለብን፣ ምክንያቱም ብሩኬ አሜሪካ ሄድ እንጂ ቀጣይ ፋይሎቹን ሊጠቀማቸው ስለሚፈልግ ዲሊት ፋይልስ የሚለውን አንመርጥም። መጀመሪያ ኪፕ ፋይልስ እንላለን። ይህን ያደረግን ማለት የብሩኬን ፋይሎች ይጠብቅልናል ወይም አያጠፋብንም ማለት ነው። ስለዚህ ኪፕ ፋይልስ የሚለው ላይ
ክሊክ እናደርጋለን። ስለዚህ ፋይሎቹ እንደተጠበቁ ሆኖ አካውንቱን ብቻ ነው ማጥፋት ይፈልግነው። ስለዚህ ኪፕ ፋይልስ ላይ ክሊክ እናደርጋለን። ከዛ ዲሊት አካውንት እንለዋለን። ከዛ እሱ ላይ ክሊክ አድርገን ስንወጣ የቡርኪና አካውንት ይሄው እንደምታዩት እንደዚህ ያጠፋልናል ማለት ነው። ስለዚህ ሌሎችንም ማጥፋት የምንፈልጋቸው በዚሁ መልክ ማንጠቀምባቸው ከሆነ ማጥፋት እንችላለን ማለት ነው። እንግዲህ ዛሬ ያሳየኋችሁ እነዚህ አስፈላጊ ነጥቦች በጣም እንደጠቀማችሁ ተስፋ አድርጋለሁ። ሌሎች ጠቃሚ ቪዲዮዎችንም ለማግኘት ኢቤኔዘር ታርቲዩን ይቀላቀሉ። የዛሬው ዝግጅቴን በዚሁ ያበቃለሁ። ሰብስክራይብ እና ቪዲዮ ላይክ ቻናል ቸር ይግጠመን። ባይ ባይ።